የሮማው ሊቀ ጳጳስ ፖፕ ፍራንሲስ የተመሳሳይ ጾታዎችን ጋብቻ እንደሚደግፉ ተናገሩ። ሆሞዎች እና ሌዝቢያን የአምላክ ፍጡር በመሆናቸው መገለል የለባቸውም። እንደማንኛውም ሰው ቤተሰብ መመስረት ይችላሉ በማለት ድጋፋቸውን በግልጽ አሳውቀዋል። ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ የቅድስቲቷ ምድር ልጆች፣ በመላው ዓለም የምትገኙ ኢትዮጵያውያን እንደምን ቆያችሁን? ከሰሞኑ ሮይተርስ በዜናው የካቶሊክ ቤተክርስቲያን ቁንጮ የሆኑት የሮማው ሊቀ ጳጳስ ፖፕ ፍራንሲስ በግልጽ ቋንቋ ግብረ ሰዶማውያንን እንደሚደግፉና ለመብታቸውም እንደተሟገቱ ዘግቧል። በርግጥ እኚህ ሰው በስልጣን ከተሾሙበት ቅጽበት ጀምሮ ግብረ ሰዶማዊነትን ሲቃወሙ አልታዩም፣ አልተሰሙምም። እንደውም በዓላቸው ላይ ከመገኘት ጨምሮ ድጋፋቸውን ሲገልጹላቸው ቆይተዋል። የሰሞኑ የፖፑ አነጋጋሪ መግለጫ ግን በግልጽ ቋንቋ ስለ ግብረ ሰዶማውያን እንደሚቆረቆሩና ይህ ተግባር ኃጢአት አይደለም ብለው ህዝቡን ለማሳመን የተነሱበት ነው። የመርሃ ግብራችን ተከታታዮች፣ ይህ ጉዳይ በቀላሉ የሚታለፍ አይደለም። ይልቁንም እነዚህ የሳጥናኤል አስመላኪዎች ዓለምን በፍጥነት እየለወጧትና ሁሉንም ነገር በቁጥጥራቸው ስር እያዋሉት እንደሚገኙ ልንገነዘብ ይገባናል። ለመሆኑ የካቶሊክ ሃይማኖት የበላይ መሪ የሆኑት ፖፕ ፍራንሲስ ማን ናቸው? ስለ ኢትዮጵያስ ምንድነው የሚያስቡት? የሳጥናኤል ጎል ኢትዮጵያ መጽሐፍ ላይ በጁን 21 እንደ አውሮፓውያኑ አቆጣጠር 2014 ዓመተ ምህረት ኒውዮርክ ውስጥ በድብቅ በተካሄደው የጂ20 ሀገራት ስብሰባ ላይ ተገኝተው ያንጸባረቁት አቋማቸውንና በኢሉሚናቲ ዓለም ውስጥ ምን ያህል ቁልፍ ሰው እንደሆኑ አሳይቷል። ይህ የሳጥናኤል ጎል የተሰኘው የፍስሐ ያዜ መጽሐፍ ከዓመታት በፊት አስቀድሞ እውነቱን ሲነግረን ብዙዎች ተራ ልቦለድ ነው በማለት ሲያጣጥሉትና ሲዘባበቱበት ነበረ። እነሆ ዛሬ ላይ ግን የመጽሐፉ እያንዳንዱ መስመር እየተመነዘረና እየተተወነ እየተገለጸም ይገኛል። ልብ ያለው ልብ ይላል። ወደ ሐሳባችን ስንመለስ በቁጥር 1 መጽሐፉ ላይ ስለሳቸው ከሚያትተው ሰፊ ሐሳብ ውስጥ የተወሰነችውን ብቻ እንድታስታውሱትና ያላነበባችሁም ደግሞ በየጊዜው እንደዚህ አይነት ዜናዎች ሲወጡ ከመደናገጥ ይልቅ መጽሐፉን እንድታነቡት እንደሚከተለው ባጭሩ እናቀርብላችኋለን። የቫቲካኑ ዋና ፖፕ ወይም ጳጳስ የዓለምን ካቶሊክ አብያተ ክርስቲያናት እንዳሻቸው ማድረግ የሚችሉና የአውሮፓ ሃይማኖትን በሙሉ ከነ ተከታዮቹ የሚያዙበት ስልጣን ያላቸው ጳጳስ መሆናቸው ይታወቃል። በግልጽም ሆነ በስውር መሪዎችን እስከ መሾምና እስከ መሻር የሚደርስ ስልጣን አላቸው። በዚህ ጉባኤ ሲገኙ ደግሞ በተለይ የጂ20 እንግዳ አገራት ከመገረማቸው ባለፈ ደስታቸው ወደር አልነበረውም። ምክንያቱም ወሳኙንና ዋናውን ሞተር የነሱ ማድረግ ከቻሉ ጉዳዩ ሁሉ ያበቃና የሞተ መሆኑን ይረዳሉና ነው። ጳጳሱ የአሜሪካውን መሪ ከተጎነበሰበት ቀና አድርገው ልክ ሴትና ወንድ የሚያደርገውን አይነት የአሳሳም ስልት በመከተል ጉንጮቹን በሁለት እጃቸው ደግፈው ከንፈሮቹን በከንፈራቸው እየዳሰሱ ሲስሙት ታይተዋል። በዚያው ቅጽበትም ልጆች፣ የአዲሱ ዓለም ተሿሚዎች፣ የልዑላችን ታማኝ ልጆች እንኳን ደስ ያላችሁ። ነጻነት ከዚህ እንደሚጀምር ተነግሯችኋል። ተቃራኒነት ከዚህ እንደሚጀምር ተነግሯችኋል። ፍጹም የሆነ ነጻነትን መላበስ አለብን። ይህ አንዱና ተራው የነጻነት ማረጋገጫ ነው። ገደብ ያልተጣለበት ኑሮ ከፊታችን ይጠብቀናል። ያለ ፍርሃትና ያለ ገደብ በመሰለንና በወደድነው መንገድ መኖር መልመድ አለብን። በዚህም ሐሴት አድርጉ በማለት በሶስት ማዕዘን ምልክት በተሰራ አርማ የአዳራሹን ግራ ቀኝ ባርከው የአሜሪካውን መሪ ሲስሙ ታይተዋል። የማይታመን አስደንጋጭ ነገር ነበረ። ተነፋፍቀው እንደተገናኙ ወንድና ሴት ፍቅረኛቸው እርስ በርስ ሲሳሳሙ የአዳራሹ መድረክ አስቀያሚነትን በተላበሰ ዘግናኝ መንፈስ ተዋጠ። ጳጳሱና ጥቁሩ የአሜሪካ መሪ ተሰብሳቢዎችን አስቀምጠው ይህንን ተግባር ሲፈጽሙ ቆዩ። በዚህ ተግባር የተገረመ ተሰብሳቢ አልነበረም።
ሁሉም በዝምታ ተሳስመው እስኪያበቁ ጠበቁ እንጂ ያሉት ነገር የለም። የመገረም ገጽታም አላሳዩም። ከነዚያ ረጃጅም ደቂቃዎች በኋላ ጳጳሱ የአሜሪካው መሪ ስመው ሸኙትና መድረኩን ተረከቡት። እሱም ከሰብሳቢነት ወደ ተሰብሳቢነት ተለወጠና ከመሰሎቹ ጎን ሄዶ ተቀመጠ። ጳጳሱ ሙሉ ልብሰ ተክህኗቸውን እንደለበሱና በወርቅና በእንቁ ያጌጠውን ተክሊላቸውን እንደደፉ መድረኩ ላይ በኩራት ጥቂት ጎርደድ ጎርደድ ካሉ በኋላ ንግግራቸውን ጀመሩ። የላቲን የዘር ሐረግ እንዳላቸው የሚነገርላቸው ጳጳስ ሲወርድ ሲዋረድ የመጣውንና በዘመናቸው የተረከቡትን ይህን ስልጣን ከምንም በላይ ይወዱታል፣ ያከብሩታል፣ እጅግም አዘምነውታል። ቀድሞ የነበሩት የቫቲካን የካቶሊክ ሊቀ ጳጳሳት ደፍረው ያላደረጉትን ነገር ሁሉ እኚህ 22ኛው ጳጳስ በተሾሙ ማግስት አድርገውታል። ተደብቀው የነበሩትን የካቶሊክ ቤተ ክርስቲያን የቀኖና ሕግጋቶችን በአደባባይ አፍርሰዋል። ከብዙዎች ውስጥ አንዱ ይህን አሁን ያደረጉትን የተመሳሳይ ጾታ ጋብቻን በግልጽ መፍቀዳቸውና በቤተ ክርስቲያን አማካኝነት ጋብቻቸውን እንዲፈጽሙ ማድረጋቸው ይጠቀሳል። በየጊዜውም ቆመው ይድሯቸዋል። ቀንደኛ የኢትዮጵያ ጠላት የሆኑትና ደጋግመው በየመድረኩ ይህንን ጥላቻቸውን የሚገልጹት እኚህ ጳጳስ ግብረ ሰዶማውያን ሕጋዊ ከለላ እንዲሰጣቸውም አድርገዋል። በግብረ ሰዶማውያን በዓላት ላይም ጳጳሱ የክብር እንግዳቸው ናቸው። እኚህ አቡን ሌሎች በርካታ አስደንጋጭ ስራዎችንና አሰራሮችን በካቶሊክ ቤተ ክርስቲያን አማካኝነት እንዲሰሩና እንዲጠቃለሉም አድርገዋል። ከእንግሊዟ ንግስት ጋር በመተባበርም ሂውማን ትራፊክ በሚል መጠሪያ የሚታወቀውን የሰው ንግድና ዝውውር ተጠናክሮ እንዲቀጥልና የሚሰረቁ የህፃናት ቁጥርም እንዲጨምር ትዕዛዝ አስተላልፈዋል። የዚህን ወጪም ሙሉ በሙሉ የቫቲካን የካቶሊክ ቤተ ክርስቲያን የምትሸፍን ሲሆን የትርፉ ተጠቃሚም እራሷ ናት። ከዓለም ሀገራት የሚሰረቁና የሚገዙ ህፃናት በቀጥታ የሚተላለፉት በእሳቸው የበላይነት ጠባቂነት በሚመራው በካቶሊክ ቤተ ክርስቲያን አማካኝነት ነው። እነዚህ ህፃናት ከተደፈሩና ከተገረፉ በኋላ ከፊሉ ለሉሲፌል ሲሰዉ፣ የቀሩትና ለመስዋዕትነት አይሆኑ ተብለው ተመርጠው የቀሩት ዝሙትን ለማስፋፋት በሚል በጳጳሱና በእንግሊዟ ንግስት የበላይ ጠባቂነት በተቋቋሙ ናይት ክለቦች እንዲሰማሩ ይደረጋል። በሐሽሽ ንግድና በሌሎች መሰል ህገወጥ ድርጊቶች ሀብታቸውን ያደለቡትና የጥልቁ አባል የሆኑ ቁንጮ ቁንጮ ባለ ሀብት እነዚህን ህፃናት በቀጥተኛ መንገድ ከፖፑ ይገዟቸዋል። በማሰቃየትም ለጨለማው ልዑል መደሰቻነት ከተጠቀሙባቸው በኋላም ባሪያ ያደርጓቸዋል። ባስፈለገ ጊዜም ሰውነታቸው ታርዶና ተቀዶ ደማቸው ለመጠጥነት ይውላል። ልብ፣ ኩላሊትና ሌሎች አካላቶቻቸውን ደግሞ በማጨስ በማቃጠልና በመጥበስ እንዲሁም ቀቅሎ መረቁን በመጠጣት የሚደረገውን የአምልኮ ተግባር ለመፈጸም ይገለገሉባቸዋል። ይህ የተለመደና ያለማቋረጥ መደረግ ያለበት ተግባር በመሆኑ በፖፑ ተደንግጓል። በቀኖና ህጋቸውም ተካቶ ይገኛል። በዚህ መሰሉ ህግ ግን ጥቂት ተቃዋሚዎች አልጠፉምና በጀርመን በሚገኘው ፍርድ ቤት የጥልቁ አባላት ባልሆኑ የህግ ባለሙያዎች አማካኝነት ክስ ተመስርቶባቸው ነበረ። በ100,000 ህጻናት የተከሰሱት ጳጳሱና ንግስቷ ግን እንደሚሆን አድርገው ፋይሉን ለማዘጋትና የከሳሾቹን ቡድን በመግደል ነጻ ለመውጣት እየተውተረተሩ ይገኛሉ። ምንም ተባለ ምን ግን አቡኑ ግድ አይሰጣቸውም። ዘመኑ ደርሷል፣ ሹመታችን መጥቷል፣ ወደድንም ጠላንም የዚች ፕላኔት ፍጡርና ሁለንተናዋ በእኛ ስር ይሆናል በማለት በወዳጃዊ ስሜት የሚመክሯቸውንና በጥቂቱ ጠንቀቅ ብንል አባታችን የሚሏቸውን ሁሉ አይ የፍርሃት ዘመን ማብቃት አለበት እያሉ በግትርነት በይፋ መመለስ የጀመሩት ገና በተሾሙ ማግስት ነው። ይህን መሰል ነጻነት የተሞላበት እንቅስቃሴ እንድናደርግና ገደብ አልባ ሐሴት ይሆንልን ዘንድ የታላቁ መሪያችን መልካም ፈቃድ ነውና በማለት ሳጥናኤልን የሚያመሰግኑና የሚያስመልኩ መሆናቸውን የሳጥናኤል ጎል ኢትዮጵያ የተረከልን ከዓመታት በፊት ነበረ። እነሆ እኚህ ሰውዬ ሰሞኑን በአደባባይ ቀርበው ግብረ ሰዶማውያን ሊሳቀቁ አይገባም፣ ሕጋዊ መብት ሊሰጣቸውም ይገባል ሲሉ
ሞግታቸውን በአደባባይ ገልጸዋል። እኚህ በሃይማኖት አባትነት ካባሰር የተደበቁት ግለሰብ በካቶሊክ ቤተክርስቲያን ስም በርካታ ግፎችን እየፈጸሙ ይገኛሉ። ጉዳዩ እዚያው እነሱ ጋር ቢቀር ምንም ቢናገሩ ምንም ቢያደርጉ ግድ ባልሰጠን ነበረ። ነገር ግን የኚህ ሰውየም ሆነ የግብራበሮቻቸው ዓላማ ኢትዮጵያን ወደ ግብረ ሰዶማዊነት መለወጥ ነው። በመሆኑም የሀገራችን ጠቅላይ ሚኒስትር ዶክተር አብይ አህመድ ከዚህ ቀደም ወደ ፖፕ ፍራንሲስ ጋር እንደሄዱና እንደተወያዩ ይታወቃል። ይኸው ከዚያን ጊዜ ጀምሮም ከወንድ ወደ ሴት ጾታውን ለቀየረው ለግብረ ሰዶማዊው ለዋሽንግተን ከተማ ከንቲባ ያላንዳች አሳማኝና በቂ ምክንያት መታሰቢያ ተብሎ በከተማዋ እምብርት የኢሉሚናንቲዎች የታወቀ አርማ የሆነው የፒራሚድ ሐውልት በብዙ ወጪ ተገንብቶ ከተመረቀ ሰነባብቷል። የግብረ ሰዶማውያን አርማ በመሆን የምትታወቀውና የአደባባይ በዓላቸውን ባከበሩ ጊዜ ሁሉ እንደ እሷ የሚለብሱላትና የሚያጌጡላት የፒኮክ ወፍ በምኒልክ ቤተ መንግስት በእናት ሀገር ኢትዮጵያ ዋና ከተማ ውስጥ ተቀምጣለች። በቅርብ ጊዜ የተመረቀውና ለሕዝብ ክፍት የተደረገው የእንጦጦ ፓርክ ውስጥም የኢሉሚናንቲዎች መለያ የሆነው አንድ አይን ብሔር ብሔረሰቦችን የሚወክል ነው በሚል ማታለያ ተቀምጧል። ሀገራችን ኢትዮጵያ እስከ አንገቷ ችግር በዋጣት በዚህ ጊዜ የአክሱም ሐውልት አደጋ ተጋርጦበት የላሊበላ ውቅር አብያተ ክርስቲያናት ለመታደስ ምጽዋት ወደ ውጭ ሀገር በጠየቁበት፣ የጣና ሐይቅ በእንቦጭ አረም በተወረረበት፣ የአንበጣ መንጋ የአገሬን ገበሬ ማሳ ባራቆተበት፣ ብቻ ስንቱ ይዘረዘራል። ይህ ሁሉ ችግር በከበበን በዚህ ጊዜ ከፖፕ ፍራንሲስ ጋር በአንድ ወቅት መክሮ የተመለሰው ጠቅላይ ሚኒስትራችን በጀቱ ከየት እንደሚመጣ በውል ባልታወቀ ገንዘብ አዲስ አበባን በባዕድ ምልክቶች በማጥመድ ስራ ላይ አተኩረዋል። እናም እነሱ በአደባባይ ስለ ግብረ ሰዶማዊነት በመሰከሩ ቁጥር፣ ግብረ ሰዶማዊነትን ህጋዊ ባደረጉ ቁጥር፣ ነገ ደግሞ ኢትዮጵያ ውስጥ ግብረ ሰዶምን መቃወምና ማውገዝ እንደ ወንጀል የማይቆጠርበት ነገር አይፈጠርም። ይህን የምንለው ብዙ ስላየን ነው። የዓለም ጤና ድርጅት የWHO ዋና ዳይሬክተር የሆኑት ኢትዮጵያዊው ቴዎድሮስ አዳኖምም በተለያየ ጊዜ ግብረ ሰዶማውያንን ሲደግፉና ለበዓላቸውም የእንኳን አደረሳችሁ መልእክት እንደሚያስተላልፉላቸው ይታወቃል። እናም አሁን አውሬው በግልጽ ውጊያውን ጀምሯል። ክርስቲያኖች ሆይ መንፈሳዊ የሆነውን ትጥቅ ሁሉ ታጥቀን እንዋጋው። ሀገራችን ላይ በየዕለቱ የሚከናወነውን ሁሉ ልባችንን ሰጥተን እናስተውል። ቅድስቲቷ ምድር ኢትዮጵያ የሳጥናኤል ምልክት መታያ ሲያደርጓት ዝም አንበል።